ብዙ ጊዜ ጀማሪ ስንሆን በተለይ ቲክቶክ ላይ ወይም ደግሞ ዩቱብ ላይ ጀማሪ ስንሆን እንዴት ራሳችንን እንቀርጻለን የሚለው ሀሳብ ባደር ያደርገናል ስለዚህ ዛሬ ራሳችንን እንዴት ልንቀርጽ እንችላለን የሚለው ሀሳቦች ይላችሁ መጥቻለን አብራችን ቆዩ የመጀመሪያው ጉዳዩ ስለምንቀርጸው ነገር የምንቀርጸው ነገር የምንአነሳው ሀሳብ ከራሳችን ጋር ሪሌት የሚያደርግ ወይም ደግሞ ከራሳችን ጋር ኮኔክት ያደረገ ቢሆን የተመረጠ ነው ይህ ማለት እንዴት መሰላችሁ ሳምቲንግ እኛ የምናቀው ነገር ከራሳችን ህይወት ጋር የሚገናኝ ምንም አይነት ስራ ሊሆን ይችላል ከስራችን ጋር ሪሌት የሚያደርግ ወይም ደግሞ ሳምቲንግ የምናውቀው ነገር ቢሆን የተሻለ ነው ያ ማለት እንዴት ይረዳናል መሰላችሁ የምናውራው ነገር የምናነሳው ሀሳቦች ከእኛ ጋር ሪሌት የሚያደርጉ ስለሆኑ ብዙ ጊዜ ላይ ካሜራ ፊት ከቆመን በኋላ እንኳን እንዳንቸገር ወይም ደግሞ የምናመጣው ሀሳቦች እንዳያልቁብን ያደርግልናል ማለት ነው ሁለተኛው ራሳችንን ለመቅለጽ የሚያግዘን ነገር ጊር የሚባለው ነው ጊር ካሜራ ሊሆን ይችላል ወይም ስልካችን ሊሆን ይችላል ካሜራ ካለን የተለያዩ ሌንሶች ቢኖሩም ተመራጭ ነው ከሌሉንም ግን በአንድም ሌንስ ልንቀርጽ እንችላለን በስልካችን ደግሞ ሲሆን ጥሩ ኳሊቲ ያለው ቢሆን ተመራጭ ነው ጥሩ ኳሊቲ ካለው የምናወጣው ፉቴጅ ጥሩ ይሆናል ተመልካችን በስርዓት እንዲመለከተን ይረዳናል ማለት ነው ጥሩ ምስል ከሌለን ብዙ ጊዜ ክሊክ ለመደረግ ወይም ደግሞ ያ ሀሳብ የምናወራው ሀሳብ የምንናገረው መልእክት ሀሳቡ ተወዶ ቫይራል ለመውጣት ብዙ ጊዜ ይፈጅብናል ማለት ነው ከጊር ውስጥ አንደኛው የምናካተተው ሚን አንደኛው ሳይሆን ሶስቱ የምናካትታቸው ነገሮች ለምሳሌ ትራይፖድን ዩዝ ልናደርግ እንችላለን ብዙ ጊዜ እንዲ እንዲጠቀምጠን የምናወራባቸው ሲኖች ላይ የግድ ትራይፖድን ብንጠቀም የተሻለ ነው ምክንያቱም ሼኮች ምናምን እንዳይበዙ ማለት ነው ኦፍኮርስ አሁን ሶሻል ሚዲያ ላይ ስለ ሼክ ብዙም ኬር የሚያደርግ የለም ግን ደግሞ ሀሳባችን ሳይበታተን ወይም ደግሞ ተመልካቹ ሳይበታተን ሀሳቡ እንዲመለከተን ትራይፖድን ዩዝ ብናደርግ ጥሩ ነው ከዛም አልፎ ሙቭመንት የሚኖረን ከሆነ ደግሞ ጊንባልን የስልክም ሊሆን ይችላል ስልካችን ምንጠቀም ከሆነ የስልክ ጊምባልን ዩዝ ማድረግ እንችላለን ካሜራ ምንጠቀም ከሆነ የካሜራ ጊንባል ቢኖረን የተሻለ ነው ስሙዝ የሆነ ምስሎችን ለመቅረጽ ስለሚያግዘን ማለት ነው ሌላኛው እነዚህ ነገሮች የማይኖሩም ከሆነ እጃችንን መጠቀም እንችላል ያው በእጃችን ስልካችንን ይዘን መቅረጽ ኦር ደግሞ ካሜራችንን ስላይትሊ ቀለል ያለ ከሆነ በእጃችን ዩዝ አድርገን ሼክ የማይኖርብን ከሆነ ቤተር ነው ካለብንም ደግሞ ሳምቲንግ ከስቶሪያችን ጋር ሌተብል እንዲያደረግ ኦዲንሶች እንዲወዱት አድርግተን መቅረጽ ነው ከኛ የሚጠበቀው እጃችንን ዩዝ በማድረግ ልንቀርጽ እንችላለን ማለት ነው ሶስተኛ ብሎኪንግ ነው እንግዲህ ካሜራችን ላይ ስንገባ ብሎኪንጋችን ቢያምር የተሻለ ነው ተመልካቾች ሲያዩት ወይም ደግሞ ሶሻል ሚዲያ ላይ ስለምንፖስተው ዩቱበሮችም ሌላውም ሰው ሲያየው ብሎኪንጋችን የሚያምር ቢሆን ጥሩ ነው ካሜራው ላይ ቤት በኩል እንገባለን ቤት በኩል እንወጣለን እንደን ደግሞ ፍሬማችን የቱ ጋር እናደርገዋለን የቱ ጋር እንቆማለን ምናምን የሚሉትን ነገሮች በደንብ ብሎኪንጋችን መስራታችን ይጠቅመናል የምንቀርጸውም ነገር ላይ እንደዚሁ ለምሳሌ ቢሮል ፉቴጆችን እንቅረጽ ብንል የምንቀርጻቸው ፉቴጆች እነዛ ብሎኪንጋቸው ምን ይመስላል ለሚለው ይሄ ሳምቲንግ ቢዩቲፉል እንዲሆንልን የምንወስደው ኢሜጅ እንዲያምርልን ማለት ነው ከካሜራው ካሜራውን የሆነ ቦታ ላይ ያስቀምጠን ነው ከካሜራው ምን ያለ ርቀት ሄደን ነው የምንመለሰው አሁን ብዙ ጊዜ የውጮችን በተለይ የነጮችን ብሎግ ቪዲዮችን አይታችሁ ከሆነ ብሎኪንጋቸው ላይ በጣም ነው የሚጨነቁት ሀሳቡ ላይ ከሚጨነቁት በላይ ብሎኪንጋቸው ላይ ይጨነቃሉ ምክንያቱም የመጀመሪያው ፍሬም ኦዲንስ ሲያየው ሳምቲንግ የሚያምር ምን ይችላል አለበት ሲያምር የሚያምር ፉቴጆችን ለማውጣት ይመቻል አንድም ሰው ይሁን ሁለት ሶስት ሰው መንቀረጽ አቀማመጣቸውና የሚስተካከሉበት ቦታ ሶ ብሎኪንጉ ላይ ቢዩቲፉል ሲሆን ተመልካችን መያዝ የሚችል አውትፑት ይኖርናል ማለት ነው። አራተኛ ፍሬሚንግ ኤንድ ኮምፖዚሽን ነው። ሰው ስለ ኮምፖዚሽን ከዚህ በፊት የሰራውላችሁ ቪዲዮ አለ እሱን ገብታችሁ ማየት ትችላላችሁ። ከዛ ውጭ ግን ኮምፖዚሽናችን ሳም ፍሬማችን ላይ የምናየው ነገር የምናየው ፍሬም ላይ ልክ እንደ ብሎኪንግ ሁሉ የምንደረድራቸው ነገር እኛ ምን ቆምበት ቦታ ሌሎች ነገሮች የምናስገባው ነገር ምን ይመስላል የሚለውን ነገር ቀድመን ያሰብንበት እና ቀድመን ፕሪፔርድ የሆንበት ቢሆን የሚያምር መስለነ ወይ ደሞ ከየትኛው ሙሉ ፍሬሙ ላይ የሚያምር አይነት ሀሳብ ይኖረናል ማለት ነው ሰምቲንግ እንጠቀመዋለን ኤሪ ሎኬሽኑ ላይ ፍሬሙ ላይ የምናያቸው ኢሜጆች የተጠቀምንበት ይሆናል ማለት ነው ደግሞ ዩዝ የምናደርገ ይሆናል ማለት ነው ሆነ የተበላሽ አይነት ፍሬሚንግ አንሰራም ወይም ደግሞ ኮምፖዚሽናችን የተበላሽ አይሆንም ማለት ነው ቀድመን ካሰብንበት መጨነቅ ያለብን አንደኛው ቱልስ ማለት ፍሬሚንግ እና ኮምፖዚሽናችን ነው ማለት ነው አምስተኛው ሁሉንም ነገር ሹት ማድረግ መቻል አለብን በተለይ ሎጊንግ የምንሰራ ከሆነ የምንሄድበት ቦታ የሚቀረን ሾት መኖር የለበትም ይህም ለምን ይጠቅመናል መሰላችሁ ፖስት ፕሮዳክሽን ላይ ቢሮ ሊሆኑ ፉቴጆችን እንጠቀም ብንል ሀሳቦችን ሶምቲንግ ከት መደረግ የማይኖርበት ግን ደግሞ ሌላ ፉቴጅ መጠቀም የሚኖርብን ካለ ሀሳባችንን በደንብ አሁን ለምሳሌ ስንቀርጽ የሆነ ነገርን አስተላልፈናል ወይም ደግሞ የቀረጽ በቂ ነው ብለን አስበን ከዛ አውትፑቱ ላይ ደግሞ ሊያንሰን ይችላል ሰው ኤቭሪቲንግ ያገኘኑን በሙሉ ሹት ካደረግን ዩዝ የምናደርገው ነገር ይኖረናል ማለት ነው እያንዳንዱ ፉቴጅ እያንዳንዱ ሎኬሽን ላይ የምንጠቀሙ ፉቴጅ በበቂ ሁኔታ እንዲኖረን ሁሉንም ነገር ሹት ማድረግ መቻል አለብን ለምሳሌ የምንቀርጸው የሆነ ቦታ ስለሄድንበት ሎኬሽን ከሆነ ያንን ሎኬሽን ላይ የሚቀረን ፉቴጅ መኖር የለበትም ኤቭሪቲንግ ፉቴጅ መውሰድ መቻል አለብን እንደውም ቅድሚያ መስጠት ያለብን ነገር የምንወስዳቸው ፍሬሞች የሚቀሩ ነገሮች እንዳይኖሩ አድርገን ነው ሁሉም ቦታ ካለን ስለ ቦታው ስናወራ ስለ ነበርንበት ወይም ደግሞ ስለዛ ሎኬሽን ስናወራ ኦቨርላይ የምናደርገው ከላይ የምናደርገው ፉቴጆች በበቂ ሁኔታ ይኖሩናል ማለት ነው ለዛሬ ዚላቸው የቀረብኩት ይህንን ይመስል ነበረ ሰብስክራ ላይክ ሼር እንዳይረሳ